30ኛው የአፍሪካ ህብረት የመሪዎች ጉባኤ በተለያዩ የአህጉሪቱ ቁልፍ ጉዳዮች ላይ እንደሚመክርና ውሳኔ እንደሚያስተላልፍ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ገለጹ። ሪፖርተራችን አማኑኤል ገብረ መድን እንደዘገበው ሚኒስትሩ ጉባኤውን በተመለከተ ለመገናኛ ብዙሃን በሰጡት መግለጫ የህብረቱ መሪዎች የኮሚሽኑ ሪፎርምንና ሙስናን ጨምሮ በተለያዩ አጀንዳዎች ላይ ይመክራሉ ብለዋል። የአፍሪካ ህብረት የመሪዎች ስብሰባ የዘንድሮ በተለይ 5-6 ቁልፍ ጉዳዮች አሉት። አንደኛው የአፍሪካ ህብረትን ሪፎርም የማድረግ ስራ ነው። ሌላው እንግዲህ ስለ ንግድ በአፍሪካውያን መካከል የሚደረጉ እንግዲህ አፍሪካውያን ከአፍሪካውያን ጋር የሚያደርጉት የንግድ እንቅስቃሴ በጣም ዝቅተኛ ነው። ስለዚህ አፍሪካውያን እርስ በርሳቸው የንግድ ልውውጥ የሚያደርጉበትን ሁኔታ የማመቻቸት አንዱ አጀንዳ ነው። ሌላው የአፍሪካ አግሪካልቸራል ዲቨሎፕመንት ከእርሻ ጋር የተያያዘ ነው። በዚህ ጉዳይ ላይ ዋናው ቻምፒዮን ያደረገው አገራችን ኢትዮጵያ ነው። በፕራይም ሚኒስትራችን በሚቀርብ ሪፖርት ላይ ተመስርቶ ውይይት የሚካሄድበት ይሆናል ማለት ነው። ሌላው እና ለእኛም ትርጉም ያለው የሲንግል አፍሪካ ኤር ትራንስፖርት ማርኬት ጉዳይ ነው። ይሄም የመሰክሮ ዲክላሬሽን የሚባል ከዚህ በፊት የአፍሪካውያን ተስማምተው የአፍሪካን አየር ለአፍሪካውያን ነጻ የማድረግ በመጨረሻ ያው የአፍሪካ ጉዳይ የሰላም ጉዳይ የሚነሳበት ነው። በሰላም ጉዳይ ላይ የአፍሪካ ቀንድ ጉዳይ፣ የደቡብ ሱዳን ጉዳይ፣ የሶማሊያ ሌሎችም በአፍሪካ ውስጥ የሚታዩ የሰላም ጉዳዮችን በሚገባ ውይይት ተደርጎ አቅጣጫ የሚቀመጥበትና ከመፍታት አንጻር ማድረግ በሚገባቸው ጉዳዮች ላይ ውይይት የሚያደርጉበት ነው።